ይኸውልሽ፣ ስለ ጥቁርነት ሁላችንም እናስባለን። እና በፍጹም እንዲህ አይነት ዲሊንግም ወሬም አልነበረም ከቴዲ ጋር። ማን እንዳመጣው እግዚአብሔር ነው ያውቀው። ማን እንዳለው ምንድን ነው ቴዲ አፍሮ ሚኒሊክ ጥቁር ሰው ብሎ የአድዋን ጦርነት ታሪክ ነው ያሳየ። ይህንን ማን ነው ያየ ነው? ቪዲዮ ክሊፑን ብታዩ ቃላቱም ኮንሴፕቱም ይሄን ያሳያል። በቃ ራሱን የቻለ ነው። በቃ ጥቁርነትን የገለጸበት የራሱ መንገድ ነው፣ የራሱ መንገድ ነው። እኔ ደግሞ ጥቁርነት ውበት የሚለውን ከኦሪት ዘፍጥረት መኃልየ መኃልይ ዘሰሎሞን ከሚለው ላይ ነው የተነሳሁት። ለምሳሌ ግጥሞቹን ልበልልሽ። ከቃላት የሚልቅ የዳዊት ልጅ ዜማ የሰለሞን ቅኔ ብሉ ላይ ሲሰማ የአገሬ ተራሮች ሰምተው ሲያስተጋቡት ዘመናት አቋርጠው እንደ አዲስ ሰማሁት ውበትህ ነው አለኝ የኔን ጥቁርነት ከብቶሻል። ይሄ ለእኔ ብቻ ነው፣ ለመላው ጥቁር እንትን እና መኃልየ መኃልይ ዘሰሎሞን ላይ የእስራኤል ቆነጃጅቶች ይዩኝ ጥቁር ነኝ ግን ውብ ነኝ የሚላል አይደለ? ከዛ ነው የተነሳው። ከዛ ተነስቼ ነው የተሰራው። ከዛ በኋላ ስትመጪ ደግሞ ከዓለም ፈርጦች መሀል ማንዴላ ነቼ ማርቲን ሉተር ኪንግን ትግሉን ሰምቼ ከጆሞ ኬንያታ ህብረትን አውቄ ኩዋሜ ንክሩማን ከልቤ አድንቄ ከምዬ ሚኒሊክ ተምሬ ደግነት እጅጉን ወደድኩት የኔን ጥቁርነት ነው የሚለው። አየሽው፣ የተወራ ወሬ በጣም የሰማይና መሬት ልዩነት ነው ያለው። በቃ ማን ፈጥሮ እንዳወራው እግዚአብሔር ነው ያውቀው። ነገርኩሽ እኮ አንቺም አንበሳ ታያለሽ፣ እኔም አንበሳ አያለሁ። አንበሳን አንቺ የምትገልጭበትና የምገልጽበት አገላለጽ ሰማይና መሬት ነው አይደለ? ኢቨን በከለር እንኳን ይሄ ልብስ ሰማያዊ ነው፣ አንቺ የምታየውና እኔ የማየው ሰማያዊ እንዳለ እና ስለ አንድ ነገር አንድ ሰው አይደለም አምስት ሰው ስድስት ሰባት ሰው መቶ ሰው ሊያስብ ይችላል። የምንገልጽበት መንገድ ግን የተለያየ ነው። ስለዚህ በተሳሳተ ኢንፎርሜሽን የተሰማው ነገር ውሸት ነው። አሁን ወደ ስነ ምግባር ሙያዊ ስነ ምግባር አሁን እንግዲህ አንተ በሙዚቃውም አለ በቲያትር ተውኔቱም አለ በፊልሙም አለ እና የስነ ምግባር ጉዳይ አሳሳቢ እየሆነ የመጣ ጉዳይ ሆኗል። አሁን እንደው ከሰዓት ማርፈድ ጀምሮ አለማክበር፣ አለመከባበር ስበስ በፊልሙ ስታየው ከካሜራማኖች ጋር ከአዘጋጆቹ ጋር ከጽፋቶቹ ከፕሮዲሰሮቹ ጋር በቲያትር ስታየው በሙዚቃም ስታየው እና የስነ ምግባር ጉዳይ አሳሳቢ ሆኗል። እኔ እንግዲህ ቅድም ነግሬሻለሁ ወታደር ነኝ። በወታደርነቴ የወታደር ኢቲክስ አለኝ፣ በሙዚቃ የሙዚቃ ኢቲክስ አለኝ፣ በአርቱ እና ሁለቱንም እኩል ነው የሚሄደው ብዬሻለሁ። ምንድን ነው አሁን ይሄ ከኢቲክስ ውጭ የሚያደርገን ነገር ወይ በኤክስፔሪንስ አለመዳበር ወይ በትምህርት አለመታገዝ። ከምድር ተነስተሽ ዛሬ ዘፍነሽ አንድ ነጠላ ዜማ ዘፍነሽ ታዋቂ ከሆንሽ በቃ ይሄ ነው ስኬት ተብሎ እየታሰበ ያለ በአሁኑ ሰዓት። በፊት ካኪን ለብስ ከሆነ የሚቀጥለው ቀን ሱፍ እንለብሳለን። ትንሽ ቆይተ ምናምን ሞተርሳይክል፣ ከሞተርሳይክል መኪና፣ ይሄ ነው ስኬት እየተባለ ያለ እና ኢቲክሱ የጠፋው በዚህ መንገድ አቋራጭ መፈለግ ሳትሆኝ ሳትሰጪ በተለይ ሳይሰጠን ዘለን የምንገባበት ነገር ነው። ገብቶሻል? እኔ ያልተሰጠኝ ነገር ላይ ለምሳሌ ብዙ ጊዜ አሁን ዘፈኖችን ዘፍናል፣ ኦልዲስ ዘፈኖችን ነው ዘፍነው፣ ክለብ ውስጥ ነው ፒያኖ እየተጫወትኩ ነው ዘፍነው፣ ኪቦርድ እየተጫወትኩ ነው እና ስዘፍን ውስጤ የወደደውን ዘፈን ነው። ገብቶሻል? ውስጤ ያንጎራጎረውን ዘፈን ነው ዘፍነው። የዛን ጊዜ ለህዝብ ለሚሰማኝ ሰው ትክክለኛውን ነው የምሰጠው። ምክንያቱም መጀመሪያ ውስጤ አንጎራጉሮታል። አሁን ውስጥሽ አንጎራጎረው አላንጎራጎረው ችግር የለም። እድሜ ለኮምፒውተር ተነጋግረሽ ትሄጃለሽ። የሚዘፍንልሽ አቀናባሪ ኮምፒውተሩ ላይ የሚሰራ ሰው በቃ ምንም። እኔ እጅና እግር የሌለው ነገር ዜማ መጥቶ ስቱዲዮ ውስጥ ሲስተካከል ሳይ በጣም ነው የሚገርመኝ። ከዛ ስቴጅ ላይ እንገናኛለና አየሽው፣ ሰማይና ካልሲና ኮፍያ ነው ስቴጅ ላይ ስንገናኝ በጣም የተራረቀ አይነት እንትን ነው። ምክንያቱም ሳንዘፍነው ነው ስኬታማ የምንሆነው፣ ወይም ሳንተውነው ነው ስኬታማ የምንሆነው። አሁን ለምሳሌ ፊልሞቻችንን ታያለሽ፣
እግዚአብሔር ይመስገን እኔ ትውልድ ገብቼ ባልማረ በሄራት ያተር ለኔ ትልቅ ዩኒቨርሲቲ ትልልቆች አርቲስቶች አሉበት። ከነሱ ጋር ተጠግቼ መጥበጥ አድርጌ ያለውቀታቸው ስራታቸው የትቦና ችሎታቸው የሰዓት አክባሪነታቸው እንዴ ካሜራ እኮ ተደቅኖ ዙሪያውን ምናምን ትሎ በቀደም ተናቀረ አረባ ከደረስልን ሰዓት ምናምን ይሄንን እንደ እንትን የሚያውታል እንደ ተፈላጊነት የሚያስቡታል ወጥሻል በቃ እሱ ከሌለ ስራ ይሰራል ይሄ አይደለም ትንሽም ይሁን ብዙም ይሁን ስራ በሰዓቱ መጥተሽ ሰዓቱ ለተገኝተሽ ሰርተሽ ስትይጂ ነው አዋቂ መስኝሽ ተፈላጊ የሚያደርግ በጣም አሁን ብዙ ሰው ከጨዋታ ይወጣል በዚህ ምክንያት ማአት ላይክ በፊልሙ ብትይ በሙዚቃው በጣም ከጨዋታ ይወጣል ምክንያቱም በተለይ በአሁኑ ሰዓት ያለው ፊልም ፕሮዳክሽን ታውቂያለሽ ብዙ ገንዘብ ነው የምታወጪው ብዙ ነገር ነው ያን ሁሉ ገንዘብ አውጥተሽ እንደምንም ብለሽ አመጣሽ ከዛ ሰውየው ጋራ ችግሩን ይዘሽ ተሰራለሽ በሚቀጥለው ቀን ለምን እንደምትጠሪ ለምን እንደነው ከዛ ደግሞ እዛው ለሚወራው ያለ ከፕሮዲሰሩ ባስቻገር ስንት አለ የፊልም ክሩ ተዋናይ አለ ያ ሁሉ ሰው በሱ ምክንያት አንጀት ወራ ይነግርለታል በቃ ተቋጠረለት ነው የሚባለው ይቋጠረለታል ነው የሚባለው እኮ ሲቋጠረለት በቃ ከጫዋታቸው ብዙዎቹ ከጫዋታቸው ይሆኑ ነው ብዙ ማደንቃቸው ደግሞ አሉ ይያንሽ ስክሪፕት ተቀብለው ስክሪፕት ተቀብለው ለምሳሌ ታዋቂ ሆኖ ማለት ስክሪፕት ተቀበሉ ያንን ስክሪፕት እስኪጨርሱ ድረስ ሌላ ስክሪፕት ማይቀበሉ በጣም ማደንቃቸው ጧት ነው ያው አለምሰገድ ጋራ አሁን ያብደች አራዳ ልጅ ሲሰራ በጣም ፍርአቱ ያደግደንቀኛል እኔ ስለሌላው ካራክተር ነው ያላቀ ግን እዛ ላይ ያለው ፍርአት ለ8 ሰዓት ቀረጻ ከጧት ጀምሮ ቀረጻ ካለ ለሱ 8 ሰዓት ሆነ ጧት መጡ ስክሪፕቱን ያነባል ተዋናዮችን ያበረታታል ምን ይላል እና ሌላ አሁን እየሰራ ሌላ እንትን ሳይጨርስ ሌላ እንትን ብትይ ፋሽ አይቀበልሽ ይሄ ፍርአት ነው እየሽ በቃ እንዲህ አይነት ፍርአት ያላቸው ማለት በወጣት ደረጃ ወጣት ነው እሱ አዋቂ ደሆኑ ደሞ ያዋቂ አጥቶች አሉ በጣም ማአት ይሄ በነገራችን ላይ ትንሽ ዝና መጥፎ ነው ወይም ደግሞ ሳታስቢው ዝነኛ ነው ዝነኛ ነው ሆናለሁ ብለሽ ሳታስቢው ድንገት አንዴ ተወጫለሽ በቃ ከዛ ምትይዩን ምጨብጭው ነው ምታጭው ያጨበጨበልሽን ሰው ሁሉ መናቅ ትጀምሪያለሽ አጨብጨቦ ላይ ሰቀለሽን ሰው አይሽ የራሱን ታሪክ ነው ምሰጪው እዝው አይደለም የራሱን ታሪክ ነው ምሰጪው አንቺ በስክሪን ውስጥ ሆነሽ ስለተናገርሽ እንጂ የያንዳንዱን ታሪክ ነው ምሰጪው የራሱን ታሪክ ወስደሽ ነው ለራሱ ምሰጪው የሚያደንቅሽም የሚያነሳሽም የሚጥልሽም ህዝብ ነው ልክ ሲያነሳሽ ባነሳሽ ቁጥር ባነሳሽ ልክ ክብር ልሰጪው ይገባል እንዴ ልክ አንድ ነገር ሲታወቅ ብቻ በፊት ሄዶ ማያቀው አካሄድ ይጀምራል እጁን እንደዚህ ላይ የብብቱን ጸጉር ያስበጠረ ይመስል እንዲህ ያለ ያደነቀው ሰው ላይ መኩራት ይሄ ነው ወልሽ ኢቲክስ ምልሽ በጣም የሚያስቀይም ነገሮችን ታያለሽ በዛ ነው ደግሞ አሪፍ ነገሮችን ታያለሽ በጣም ምርጥ ወጣት ልጆች አሁን ተፈጥሯል የሚገርሙ ስራት ያላቸው ከዚህ በየዘመኑ ስለዚህ አሁን ያው ከቲያትሩ ከሰራ ብዙ ጊዜ ጀምሮ የኛው የፊልም ነው የሚያዘው ማለት ነው አሁን ጥበብ አማነን ትላለህ ወይስ ጥበብ አማነን ትላለህ እኔ አሁን ቲያትር ላይ ጥበብ አማነን ነው አሁን ሙዚቃ ፍራንክ ካልሽ ትዘፍኛለሽ በአሁኑ ሰዓት አልተሰጠሽም ምንም ያልተሰጠሽም ፍራንክ ካልሽ ትዘፍኛለሽ ግጥም ትገዣለሽ ዜማ ትገዣለሽ ቀጥታ ስቱዲዮ ትገባለሽ ትታወቂያለሽ ይህን ስታዩ ጥበብ አልባ ነው ግን ደግሞ ተጨንቀሽ ስለ ግጥም አውርተሽ እንትን ብለሽ ኖሮሽ ድምፁ ኖሮሽ አገብቶሻል ድምፁ ኖሮሽ ሲኖርሽ ግን ትፈሪያለሽ ሳይኖርሽ ነው የምትደፍሪው ለምን ካለሽ ከዚህ የበለጠ ልሰራ እችላለሁ ብለሽ ታስባለሽ ከሌለሽ ምንድን ነው የምትይው መድፈር ነው እኔ ብዙ ጊዜ አብዛኛው የምናገረው ነገር አለ የሰውን ጆሮ አስገድዶ የሚደፍሩ ነው ብላቸው በቃ በግድ
ማልሰማው ነገር አለ። እኔ ኦልዲስ ነው የምሰማው ይሻል። ካሁን ወጣቶችን በጣም ማደንቃቸው ድምጻኖች አሉ። አሁን ባለፈው ኤልቲቪ ላይ ኢንተርቪው አድርገው ነበር እና እስቲ ዘፈን ምረጥ ሲሉ ብስራት ዘይ ስራፊ ብስራት ይሄ ተንኳኳ ሚልዱ የሚገርም ልጅ ዜማ ነው ያለው። አሁን ይሄ ደግሞ ትንሽ ልጅ ማን ነው ማሪ ማሪ ይላል እሱ ባለው የሚገርም ልጅ የሚያነሳቸው ኢሹ አዝያዘም ዜመኛ ገብተሻል። አሁን እኛ በሁለት እንከፍላቸዋለን፣ ሪትሚካል እና ዜመኛ እንላቸው። ሪትሚካል ማለት ወሬ በቃ ዝም ብሎ ወሬውን ወደ ዘፈን ይቀይሩ። ዜመኞች ደግሞ በደንብ ዜማውን አጣጥሞ ከግጥሙ ጋራ እሽት አድርገው የሚሰሩ ማለት ነው። እንደዚህ አሁን ለምሳሌ እኔ አንዳንድ ሙዚቃዎችን ምናልባት ክለብ ውስጥ ወይም ደግሞ ዝም ብለሽ ቲቪ ላይ ክለብ ትሎችን ክሊፑን ልታይ ትችያለሽ እንጂ መኪና እየነዳሽ ልታዳምጪ የሚገባ ሙዚቃ አለ። ገብቶሻል? መሪ እየደበደብሽ ትዝታሽን የምታዳምጭበት መሆን ነው እንጂ ደንግጠሽ ፍሬን የምትይዥበት ከሆነ ወይም ነዳጅ የምትሰጭበት ከሆነ ዘፈን አይደለም። እንዲህ አይነት ሆነ ማሰብ አሁን እንትን ማነው ጎሳዬ ተስፋዬ በፊት ጥበብ ወርቅዬ የሚገርሙ ዘፋኞች ናቸው። አቤል ወርጌታ አይሹ ከነዚህ ከአሁን ከወጣትና ከመካከለኛ ከምትያቸው ውስጥ ገብቷቸው የሚዘፍኑ ዘፋኞች አሉ። ግራ ገብቷቸው የሚዘፍኑ አሉ። ግን ግራ የገባቸው ሰዎች በጣም ስኬታማ ናቸው። የሚገርምሽ ነገር ይሄ ነው። የሚገርመኝ እንግዲህ ሚስጥሩ እንደሆነ እግዚአብሔር ነው። ሙዚቃ ብዙ ነገር ነው። ለምሳሌ አንድ ሙዚቃ ሊያሰኘው የሚችለው ነገር ሶስት ነገሮችን ሲያሟላ ነው። ለምሳሌ አንድ ሙዚቃ ሲወጣ ሶስት ነገሮች አለም ማሟላት ያለበት፣ መጀመሪያ ፖፑላሪቲው፣ ከዛ ዩኒቨርሳሊቲው ባህር ማዶ መሻገር፣ ከዛ በኋላ ዱሬብሊቲው። ለምሳሌ የጥላሁን ገሰሰ ዘፈን የእኔ ልጅ ትንሽ ልጅ ናት፣ ቁጭ ብላ ታዳምጣለች፣ ታንጎራጉራለች። ዩሲ ዱሬብሊቲው ምን ያህል እንደሆነ እንዲህ ሲያሟላ ነው ሙዚቃ ለእኔ ሙዚቃ በተለይ ዘፈን የሚለው ሙዚቃ ለብቻው ሙዚቃ ነው ዘፈን ብዬ ማስበው እነዚህን ነገሮች ሲያሟላ ነው ብዬ ማስበው። ከዛ በኋላ የሚውዚክ አሬንጅመንቱ ልክ ከድምፃዩ እኩል በልኩ ሲሰፋ አየሽ አሪፍ ነው። ከዛ ውጭ ግን እኮ እንደ ውሃና ዘይት እኮ ነው የአሁኑ ድምፃዊና ሙዚቃው። ውሃና ዘይት ሙዚቃው የተየለ ነው፣ እሱ ውስጥ ነው የሚንፈረፈረው እና ውሃና ዘይት እና እነዚህ ነገሮች ባልተሟሉበት ሙዚቃ አሁን አለ ብዬ እንትናል። ያው ቅድም ነገርሽ ጥበባ ማለት ጥበብ አልባ የምትይው እና በሁለቱም መንገድ እንደዚህ ነው። ቲያትር ላይ ጥበብ ምንም አትደራደሪ፣ ፌስ ቱ ፌስ ነው ከህዝቡ ጋር ትላተሚ፣ አክሽን ከት የለውም አረ ዲያሎግ ሳይጠና የሚመጣበት እንዳለ ታውቂያለሽ። ፊልም ላይ ኦንሴት እንሰራዋለን የሚባል ታሪክ አለ። ኦንሴት ነው ኦንሴት ላይ ስትሰሪ አንቺ አጥንተሽ መተሽ እኔ ሳላጠና መጥቼ እንዴት አድርገሽ ነው ስሜት ምሰጭ? ስሜት አልባ ምን ሆኖ ለዚህ ብዙዎቹ ፊልሞቻችን ላይ ተሻል ስሜት አልባ ነው። አክቲንግ ውስጥ አርቲፊሻል ነው የተጠና መሆኑ ይታወቃል። ሲነጋገሩት አርቲፊሻል መሆኑ ይታወቃል። ይሄ ማለት ዲያሎግ አልተጠና ኦንሴት ላይ በፍሮንት ሁሉ ይሰራል። ከኔ ቀጥለ በል ዩሲ ከኔ ቀጥለ በል ግን ሰውዬው በቃ ታዋቂ ነው መታየት አለበት። ሳያጠና መጥቶ እንደፈለገ ላሽ ላይ እንደፈለገ እና እነዚህ ነገሮች አኔቲካል ናቸው። አንድ የመጨረሻ ጥያቄ ያለ አሁን ከቅርብ ጊዜ ወዲህ ለምሳሌ አንድ ተወዛዋዥ ወይም አንድ ተዋናይ ወይም አንድ ሙዚቀኛ የሆነ መድረክ ላይ ተብሎ ይፈረጃል እና በጣም ይገለላል እና ሙያውን አክብሮ ነው ማለት ባለሙያ እስከሆነ ድረስ የትም ይጠራ የትም መስራት ነው ያለበት
የእሱ አስተዋጽኦ አለበት? ለምሳሌ አሁን አንድ የፖለቲካ አባል ወይም የፖለቲካ ፓርቲ ስብሰባ ቢጠራና እዛ ስብሰባ ላይ እንድትዘፍን እንድትወዛወዙ ወይም እንድታውሉ ቢባል እና ባለሙያ ሂዶ ቢሰራ ፖለቲከኛ ነው ማለት እንችላለን? ምንድን ነው የዘፈነው? በመጀመሪያ ደረጃ ምንድን ነው የዘፈነው? ለምሳሌ እኔ አንድ የሚታወቅ ዘፈን ኖረኝ፣ ያንን ፖለቲከኛ ይሁን ምናምን ይሁን ማንም ይሁን ጠራኝ፣ ዘፈን የዘፈንኩት ምኑ ነው ፖለቲከኛ መስል? ለምን በካሴት ሲሰማው ወይ በክሊፕ ሲያዩ ለምን ፖለቲከኛ ነው አላለም? ገብቶሻል? እንጂ እዛ ከቦታው ነው ፖለቲከኛ የሚያስበው። ይሄ ስህተት ነው። በቃ እኔ ዘፋኝ ነው፣ ሙያ ነው የሚናገረው፣ ሙያ የሚናገራል። ምዘፍኝበት መንገድ ነው። ወደ አንድ ሳይድ አድርገሽ ግጥሞችሽ ወደዛ የሚያምሩ ከሆነ ፖለቲከኛ ነሽ። ምክንያቱም መወድስ ካለበት እንትናዬ እንትናዬ ብለሽ የተቃዋሚው የገዥውን ፓርቲ እንትን እየደገፍሽ የምትሆን የምትዘፍኝ ከሆነ ፖለቲከኛ ነች። ግን ስለ ሀገሬ የትም ቦታ እየመስፈን አችልም። እኔ ስለ ሀገሬ ለመስፈን የፖለቲካ ፓርቲ አባል መሆን የለብኝም። መሆን ይጠበቅብኛል፣ አለመሆንም አይጠበቅብኝም። ኢትዮጵያዊ በመሆኔ ብቻ ስለ ሀገሬ ይዘፍናሉ። ስለ ሀገር የዘፈነ ሰው የትም ቦታ ቢዘፍን ፖለቲከኛ አይባልም። ስለ ፍቅር የዘፈነ ሰው የትም ቦታ ቢዘፍን ፖለቲከኛ አይባልም። ምንድነው የምናይበት መንገድ ሰፋ ቢል ጥሩ ነው። ምንድነው የዘፈነው ሰውየው እዛ መድረክ ላይ የተጠራው መድረክ ላይ ምንድነው የዘፈነው ብለን ነው ማሰብ ያለብን። የሚታወቀውን ዘፈን እኔ ለምሳሌ የኔ ዘፈን ታውቁ እዛ ዘፈን ለምን በፊት ሰማኝ ለምን በፊት ሰማኝ እዛ ጋር ሲሄድ ለምንድን ነው ፖለቲካ የሚያደርገኝ? ይሄ ሰፋ አድርገን ማሰብ ይቻላል። ግን ስለምን ዘፈነ ከሆነ ፖለቲከኛ ነው፣ ፖለቲከኛ ነው ያሰኝ ይችላል። አንድ ሰዎች ከእነዚህ ቁጥለን ስናወራ ነው እና አንደኛውም እኮ ይህንን የፖለቲካ መከፋፈል አሁን ያመጣውን ትኮ አስተዋጽኦ ያደረጉት ሙዚቀኞች የአርት የጥበብ ሰዎች ናቸው። ምክንያቱም ስለ ጎንደር፣ ስለ ጎጃም፣ ስለንትና ስለንትና ከፋፍሎ በመስፈን ናቸው እንደገና ደግሞ በሚል ሉ በተባሉበት መድረክ መዝፈናቸው ነው የሚል እንደዚህ አከራካሪ ስለነበረ ነው እንደው ከጥበብ ወደጅ መጠየቅ ስላለብኝ ልጠየቅ። እኔ ቆይ ንገርሽ፣ እኔ ለነገሩ ሀገሬ አዲስ አበባ ትውልጅ ያደግኩት ካሳንቺስ ነው ብዬሻል። ያው ካሳንቺስ የካሳንቺስ ልጅ ብሔር የለው ብዬ ነው ማስበው። እና ምንድን ነው አሁን እኔ ስለ ካሳንቺስ ብዘፍን ምንድን ነው ሊከፋፈል የሚችለው? አንቺ ጎንደር የልትሆኝ ትያለሽ። ስለ ጎንደር ዋይ ነው ስለምንድን ነው ማዘፍ? ጎንደር የሳትሆኝ ስለ ወላይት ቆያ እንትን ጥበብ ወርቅ ወላይትኛ ዘፍን የለን? ፀሐዬ ወላይትኛ ዘፍን የለን? ብሔራቸውን ብታይ ጥበቡ ጥበብ ወርቅ ወላየ ልጅ ነው፣ ፀሐዬ ትግራይ ልጅ ነው። ስለ ወላይት ተዘፍኗል። ምንድን ነው ይሄ ፖለቲካ የሚያስብ? ምንድን ነው ይሄ መከፋፈል ማለት አለብን? በቃ እኔ ወላይት ደስ ካለች ስለ ወላይት ተዘፍናል። ጎንደር ደስ ካለች ስለ ጎንደር ዘፍናለሁ። ይሄ እንደዚህ አይነት ነው። ይሄ በምንድን ነው የሚከፋፍለው? ምንድን ነው መሰለሽ የምዘፍንበት መንገድ ነው። እኔ አሁን እንትና ስለ ዝናቡ ስለምን ዘፈነ፣ እዛ መድረክ ላይ ሄዶ ስለምን ዘፈነ፣ ቅድም ያልኩሽ ነው። ያ ነው ሊከፋፍል ይችላል ብዬ ማስበው እንጂ በፍጹም። እሱም ደግሞ በዚህ ዘፈን የሚከፋፍል ካለ እዛ ሂጅ ስትዘፍኝ የሚከፋፈል ከሆነ ሰው ጋርም ድክመት አለ ማለት ነው። በእርግጥ ኪነ ጥበብ ኃይል አለ፣ ሰውን የመቀየር አእምሮን አቅጣጫ የማስቀየር ኃይል አለ። ግን ምንድን ነው አቅጣጫችን? ግን ስለ ፖዘቲቭ ነገር አቅጣጫችን ልጅ ኔጌቲቭ የሚያላትም ነገር ምናምን ትቶ ፖዘቲቭ የሆነ ነገር በጣም የሚጣፍጥ ነገር በቃ ቢቻል ህዝብን አንድ የሚያደርግ ቢቻል የተለያዩትን አንድ የሚያደርግ ካልተቻለ ደግሞ በቃ አንድ ማድረግ አልቻልኩም፣ ቢያንስ ፖዘቲቭ ዘፈን ልዝፈን ብዬ መዝፈን አለብኝ። ይሄ ነው ይሄ ነው ሰውም እንደዚህ ነው አመለካከት ሊኖረው የሚገባው እንጂ እኔ እንትን ስለዘፈንኩኝ እንትን ፈልጎ ነው እንትን ስለዘፈነ እንትን ፈልጎ ነው ከተባለ ስህተት ነው፣ በእኔ በኩል ስህተት። ስለዚህ ጥበብ ሰፈር የላትም። ኧረ የለም። የት የት እንዴት? ጥበብ ዱርዬ ናት። የትም ሰፈር የላትም። ያገኘችበት ቦታ ነው። ጥበብ ዱርዬ ናት። እስቲ አስቢው፣ የት ጋር ነው ብለሽ የምታስቢው? የጥበብ ሰፈር የት ጋር ነው ብለሽ የምታስቢው? ሰፈር አለ? ሰፈር ከሌላ ደግሞ ጥበብ ዱርዬ ናት።
ሁላችን እንዴት አርባ አረ ጥቁርነት በነገራችን ላይ ጥቁርነትን እስቲ እንግዲህ ሚዚክ ክሊፑን ልስራው ብዬ በኦዲዮም አለቀኩትም። ጥቁርነት ወጥም አውዳመትን ግን ለቅቄዋለሁ፣ ሚዚክ ቪዲዮም ተለቋል። በነገራችን ላይ አውዳመትን ከዚህ በፊት ሰርቼው ነበር፣ አሁን ሪሚክስ አድርጌ ነው ድጋሚ የሰራው። ያቺኛዋ ሪትሟ የመጀመሪያ ሰራሁባት ሪትም ስለው ነበረች እና አውዳመት አትሸትም። የአውዳመት ሙዚቃ ደግሞ ሞቅ ደመቅ ሲል ነው ደስ የሚለው እና እስቲ ልቀይራት አልኩና ወደ አውዳመት ሪትም ከተትኳት እና ዘፈንኳት። ጥሩ ተቀባይ ነበረኝ፣ እግዚአብሔር ይመስገን። የኢትዮጵያን ሕዝብ አሁንም አመሰግናለሁ፣ በጣም ተቀብሎልኛል፣ ደስ ብሎኛል። አውዳመት አውዳመት ይሸታል አውዳመት፣ አውዳመት አውዳመት ይመስላል አውዳመት፣ ከእንደማምዬ ማጀት ሁሉም ቀራርቦ ባይነት ሸተተኛ አውዳመት የምትለው ዘፈን ናት። ያው ያው ደመዘፈ ደስ ትለኛለች። እኔም ስለምወዳት ነው ደግሜ የዘፈንኳት። ሌላ ያው አንድ ሳልጠቅስ የማልፈው ነገር አለ። የጀመረም ሆነ ጀምሮ የተሳካለትን ወይም ወደፊት ይሳካልኛል ብሎ የሚያስብ ድምፃዊ ካለ በተቻለ መጠን ቮካሉን ይሞርድ፣ ድምፁን ይሞርድ፣ ይማር። በነገራችን ላይ እኔ የድምፅ አስተማሪ ነኝ። ብዙዎች በግልም አስተምራለሁ። እዚህ አሁን ጧጧት ብሔራዊ ቲያትር ብትመጪ ደረቴን ገልብጬ ሳስጮህ ነው የምታይ። የቃና ቴሌቪዥን የድምፅ ተዋናዮች ለእኔ ነው ለአራት ወር ኮርስ የሰጠኋቸው የድምፅ አሁን የምታየውን ድምፅ ማለት ነው የሰጠኋቸው። እና ድምፅ ምንጊዜም ፕራክቲስ መደረግ አለበት። ምንም አይደለም። በቃ አሁን ምንድን ነው አንድ ሰው ታወቀ አይደለም? ልክ ሲታወቅ ነገ ተነገ ወዲያ ስቴጅ ሊጠራ እንደሚችል ማወቅ አለበት። ቀጥታ ዘፈኑን በደንብ እያጠና ቮካል ኮችንግ፣ ቮካል ኮች ማስተረጋ ማስተ መሞረድ አለበት። ቮካል ትሬኒንግ በነገራችን ላይ ሳይንስ ነው። ቮካል ቴክኒክ ሳይንስ ነው፣ መዝፈን አይደለም። መዝፈን ፐርፎርማንስ ነው። ይሄ ቮካል ኮድ የሚሞረድበት የራስ የሆነ ሲስተም አለ። በዛ መንገድ ሁሉም ድምፅ እንዲሞረድ ታዋቂ ነው ታዋቂ ያለው ማይክል ጃክሰን ከልጅነቱ እስኪሞት ድረስ የሚገርም ሌቭሉን ጠብቆ ሲዘፍን የነበረ ዛስዋይ በቃ ፕራክቲስ ስለሚያደርግ ነው። እችን ቮካል ቴክኒክ ስለሚሰራ ነው፣ ስለዘፈን አይደለም። አንዳንዱ ሰው እንዴ ነው አንተ ቮካልን አስተካክል እንጂ ቮካል ቴክኒክ መስራት አለብህ ስለ ማተዘ የጥላውን እኔ ማሙድን ያረጋኝ እኔ ምናምን እዘፍናለሁ ግን እሱ ራሱ ቮካል ትሬኒንግ አይደለም ይላል። አይደለም፣ ያ ቮካል ትሬኒንግ ካለ ቮካል እንትን አይደለም ፐርፎርማንስ፣ መዝፈን ፐርፎርማንስ ነው። ይህንን ምን ጊዜ ባገኘሁት አጋጣሚ ለሁሉም ሰው አስተላልፋለሁ። እንዴት ነው ከተባለ አንዳንድ ነገሮችን እኛ መስጠት እንችላለን፣ ማለት መሰረታዊ ነገሮችን ማቀበል ምንም ማለት አይደለም። ያለሽን ማካፈል ጥሩ ነገር ነው አይደል? እና በጣም ነው የማመሰግነው። እንግዲህ መጨረሻ ላይ ቀረኝ የምትለው ካለ? ምንም አልቀረኝ። የቀረኝ ነገር ምንድን ነው? ሁሉም በጥበብ ይኖር። ስንኖር በጥበብ በማወቅ እንኖር። ሳናውቅ የምንኖረው ኖሮ ራሳችንም ሰውን ልንጎዳ እንችላለን። በማወቅ በጥበብ እንኖር። ይሄን ነው።